ቴዲ ተሾመ ገብቷል። ሄሎ እንዴት አመሸ ቴዲ? ለይ እንዴት አመሸ? ሰላም ነው? ሁሉ ሰላም ነው? አሶ ፋርቶ ጉድ ለትንሹ አሪፍ ነው ብቻ። አይ አሁን ቀለል ያለ ይመስለኛል። ብያለሁ። አዎ ትንሽ አረ ተመልካችን ትንሽ ያስከፍተናል ብለን ያስባለን። አዎ እስኪ ምንድነው የሆነው? እስኪ ዛሬ እኮ እኛም ግራ ገባን። ማንዴን ይዘነው ልንገባ ነበር እኮ በጣም የሚገርም ነው። እስኪ እንዴት ነው ምንድነው የሆነው? አባኔ ተሰማ ለማንዴላ ነገሮችን እና አንቺ ጋር እንደሚቀርብ አንዚያሉት ነገሮች አድርተን ነበር ግን ስምንት ሰዓት ላይ ያላሰብኩት ነገሮች መጡ። ትላንትና ወዲያ ፊልም ኤክስፖርት ተደርጎ ነበር በ30 ብሔራዊ ቲያትር እንዳስመረቀን ታውቂያለሽ እኮ። እኔ እሱ እኮ ነው የገረመኝ። በ30 ብሔራዊ ቲያትር ለዛውም በጣም ደስ በሚል አስተናጋገድ እንደዚሁም የብዙ ህዝብ ነው ገብቶ በአንዴ ምንም ነገር ስክራች ምንም ሳይሆን ነው አይተን የወጣ ነው። እና ምንድን ነው ምን ቡዳ በላው እንዴ ምናምን እኮ ያለው እስቲ ንገረን። እኛ እኮ ግራ ገባን። እንደዛ ነው ማለት እንግዲህ እንደዛ ማለት አልችልም፣ ግን በጣም በሚያምር ሁኔታ ብሔራዊ ቲያትር ላይ በትልቅ ፕሮግራም ስላለ ሚዲያ አካል በሙሉ ተዋናዮች በተገኙበት የክብር እንግዶቻችን በተገኙበት አስመርቀን ነበረ፣ ምንም ችግር ሳይፈጠር። ከዛ በተረፈ እኛ ያን ፊልም ራሱን ነው እንግዲህ ኤክስፖርት አደረግን። በሲዲ አይደለም ያሳየን፣ ዳንታ በሃርድ ዲስክ ነበር ያሳየነው። በሃርድ ዲስክ ነበር የታየው። በሃርድ ዲስክ ነበር ያሳየነው። ከዛ በተረፈ ያው ዛሬ ሾው ስለሚጀምር ከትላንት ወዲያ አንዱን በዲቪዲ አንድ አውረድን እና ፊልሙን አየነን። ከዛ ፊልሙ ሙሉን ስናየው ምንም ነገር ሰላም ነው። ስለዚህ በጣም 80 ኮፒ ላይ አዘግነው 80 ኮፒ ያደረግን ዛሬ 8:10-12 ምሽት 2 ሰዓት መላው አዲስ አበባ ላይ ማያ ፊልም ነበር የሚታየው፣ ነገንም ጀምር ማለት ነው። በልዩ ፕሮግራም የሚመረቀው ለዛ ነው በቃ። እና ያሉትን ነገሮች ዲስትሪቢዩት ፕሮሞተሩም ኢብራሂም አሹም ነበረ። ያው ሰዎች አመጡ፣ እነሱ ራሳቸው ፊሎች ነበራቸው። አንድ ሁለት ሲዲ አንድ ሲኒማ ቤት ሁለት ሲዲ የሚናቀው ማሽ እንግዲህ ያው ማያን ፊልም ለማየት የመጡ ህዝቡ በሙሉ በቃ በጣም ብዙ ኦዲየንስ ነበረ። በየሲኒማ ቤቱ ላይ በሰልፍ ነበረ ማያን ለማየት የመጡ እና ያሉት ነገሮች እንደተለመደው ትኬት ቆረጡ፣ ገቡ። እኛም ያሉት ነገሮች በሙሉ በሰዓቱ ተገኘን፣ ቶሎ ቶሎ ማለት ነው። 8 ሰዓት ሲደርስ ብለን ሰው በዚሁ ልቀን ነበረ። እንደተለመደው 8 ሰዓት ላይ ሁሉም ቆርጦ ገባ። ሲዲ ተከፈተ። ሞከር የለም ሞከር የለም። እኔም ቁጭ ብዬ ነበረ። ወገድ ሰላም የሆነ ሲዲ ይላል። አዎ እኮ የሚገርም ነው። ከዛ በተረፈ ያለው ነገር በጣም የሚያሳዝን እና በጣም የሚያናድዝን ነው። ወዲህ ያሉት ነገሮች ምናልባት ግን ቴዲ ሄሎ። አቤት። መጀመሪያ ሲዲዎቹን ቼክ አላደረጋችሁም ነበር ስትበትኑ? አድርገው ነበር። አንድ ኤክስፖርት ማለት አንደኛውን ወደ ዲቪዲ ሲወርድ አንደኛው ሰላም ነው ኖርማል ማለት ነው። ስለዚህ ትላንትና ማታ ሰራዊት ሲኒማ ልጅቷ የምትገመግም ልጅ ነበረች እና እሷ ጋር ብቻ ነበረ የቀረው። ምክንያቱም ፊልሙ መላው አዲስ አበባ ላይ ሲታይ ሲኒማ ቤት ከብሔራዊ ቲያትር በላይ ይገመገማል። ፊልሙ እኮ እንደዛ ነው የሚሆነው። ይመጥናል አይመጥንም ተብሎ ማለት ነው። እና ያንኑ ቲቪ ነው ያንኑ ዲቪዲ ነው የላክ ነው። ሲቀጥል ሌላ ወደ 5-6 ዲቪዲ ሙሉ ሲኒማ ቤት ላይ ማስገምገም ያድርገን ልከን ነበረ። ምንም ስክራች ምንም ችግርም አልተፈጠረም። ተከፈተው ወዲያው አዩ። ኦኬ ይመጥናል ለቤታችን። ይህማ በጣም ትልቅ ስራ ነው፣ ሌላ ሀገር የተሰራ ስራ ነው። ከጎናችሁ ነን ብሎ ዛሬ ለዚህ መስልመንት 10-12 ምሽት 2 ሰዓት ዛሬና ነገ ከዚህ በኋላ ሚሴ ይሰጣል ሁሉም ጋር ማለት ነው። ከዛ ኖርማል መሆኑን አውቀን እኛም 80 ዲቪዲ ላይ አዘዘ። የላካችኋቸው ሰዎችስ ምን ያህል የምትተማመኑባቸው ናቸው? ብዙ ጊዜ ሲዲ ይዘው የሚዞሩ ማለት ሲዲውን በየሲኒማ ቤት የሚያስገቡ ሰዎች አሉ። ትልቁ ነገር እዛ ጋ ነው የሚኖረው አይደለ? አዎ። ግን አንድ ነው ኤዶም፣ አንድ ላይ እኮ ነው ቀጥ ያለው። 52 ሾው ላይ እኮ ነው ቀጥ ያለው። አዎ። የሚገርመው እኮ እሱ ነው። አንዳንድ ሲኒማ ቤቶች ቢሆን ኖሮ እዛም እዛም ሄድን። በጣም ማደንቃቸው እና ማከብራቸው ኤዲተሮች ነበር። በዚህ አጋጣሚ ዘራይን ቤቢ ትሩዝ በጣም ማመስገን ቤቢ ሄድን። ወዲያው ኮፒ ያደረግን በሌላ ፎርማት ኮፒ ተደረገ። ዘራይን ጋር ሄድን በሌላ ኮፒ ያደረግን፣ የኔም ኤዲተር በሌላ ኮፒ ያደረገና ለሁሉም በሞተር በመኪና
በቃ በለአዳም ተከራየን በሙሉ ሲኒማ ቤት በተነን ለአስር ሰዓት እንዲደርስ ወደ መፍትሄ ገባች። አስር ሰዓት ላይ እንግዲህ ያ ሲጠብቀን የነበረው ንግድ በሙሉ ምናልባት ክተናል ብያለሁ። አሁንም በዚህ አጋጣሚ መናገር ፈለገው ነገር እድሞ ስምንት ሰዓት ላይ መጥቶ ነበር። ስለፋት በአንቺ በኩልም ማያ ጥሩ ፊልም እንደሆነ ህዝቡ ወጥቶ እንዲያይ ትልቅ ክፍተት አድርገ ነበር። ህዝቡም ማያ ለማየት ወጥቶ ነበረ፣ መጥቶ ነበር። በዛበት ነው። ለምሳሌ መገናኛ ዝናብ ነበረ፣ ቦሌ 22 አካባቢ ዝናብ ነበር። በዛ ሰዓት ነው ስምንት ሰዓቱን ሰው ለማየት ተሰልፎ ነበር። ግን ፌል አደረገ። ይቅርታ፣ በጣም በጣም ይቅርታ ምጠ ይፈል ይሄ ይቅርታ ያስፈልገዋል። በጣም ተመልካቹም ደግሞ ይረዳል፣ ተመልካቹም ይረዳሃል ብለን እናስባለን። ምክንያቱም እንዲህ አይነት ነገር ያጋጥማል ብዙ ጊዜ። ግን እንደዚህ አይነት ነገር የሚያጋጥመው እንደውም የስፔሻል ሴሪሞኒ ላይ ነው እንጂ ሲኒማ ቤቶች ላይ አጋጥሞ አያውቅም ነበር። ይሄ ለመጀመሪያ ጊዜ ነው። ስለዚህ የመጀመሪያ ጊዜ ስለሆነም እርግጠኛ ነኝ የኢትዮጵያ ሕዝብ፣ የኢትዮጵያ ፊልም ተመልካች የማያ ፊልም ላይ በተፈጠረው ነገር እርግጠኛ ነኝ ሁሉም ይረዳቸዋል ብለን እናስባለን። በእናታችሁ በጣም በጣም ከልብ ሆነስ በጣም በጣም ብዙ ሕዝብ ነበር የመጣው የዓለም ሲኒማ በቃ ሁሉም የምንድነው ሲኒማ እንግዲህ ያጋጥማል። ይቅርታ ጠይቃለሁ። ኦልሬዲ 10 ሰዓትና 12 ሰዓት ላይ በደንብ ምንም ያለ ምንም ችግር አይቷል እየታየን ያለው ኦልሬዲ። ለነገም ከዚህ በኋላም ላለው ደቶች በስትክክል ሲዲውን ሰርተናል። ያንኑ ሲዲ እንደ ያንኑ አቃጥለው አቃጥለው አደረ ተሰበረ። ስንሰጠው ለሰው ስንሰጥ በቁጥር ነው የምንሰጠው። ስንቀበል የአዲሱን ስንሰጥ ያኛውን ወዲያው እየሰበርን ነው። ማየትም አትፈለግ እንግዲህ ያጋጥማል። እንትፍ እንትፍ ብሏል ህዝቡ። ቴዲ በጣም እናመሰግናለን። ባይ ባይ። ደህና የሚገርም ነው። አዎ እንደ አይነት አጋጣሚዎች በጣም ለመጀመሪያ ጊዜ ነው ሰማኒ። ብዙ ጊዜ ሊሄድ ይሻል እንዲህ ስፔሻል ሴሪሞኒ ላይ ነው የሚያጋጥመው ስታክ ወይ ደግሞ አንድ ሲኒማ ቤት ምናምን ነው የሚያጋጥመው። ይሄ ግን ሚካኤል ግን እንዴት እንደሆነ ታያለሽ። አንዳንድ ሰው አለ። እኔ አሁን ምን አይነት ነገር አለብኝ መሰለሽ? ምንድን ነው አይ ዶንት ኖው፣ በዚህኛው እምነት ውስጥ ስለሆንኩ ሊሆን ይችላል። ልክ የምፈልግበት ነገር ላይ ፋይናል ላይ ነው የሚሆንልኝ ላይክ አይሳካልኝም። የሆነ ሰዓት ላይ እንከኖቼ አቤት ሲበዙ፣ በተለይ እንደ ስፔሻል ዳዮች ላይ እንከኖቼ እና ልጆኜ እንደውም ብዙ ነገሮች እኔ ላይ እንትን እንደዚህ አይነት ነገሮች ይመጡ ስለነበረ ካደግኩ በኋላ ፋዘር ያስጠነቀቀኝ ነበረ፣ ይሄ በቃ እንትንሽ ነው እና መጨረሻ ላይ ግን ሰክሲድ አደርጋለሁ አክቹዋሊ፣ ልክ እንዳሁኑ እንደ ቴዲ ማለት ነው። እና እንደዚህ አይነት ደግሞ አይነት ሰዎች አሉ የሚል አለመታገል አይደል? በጣም ከባድ አንዳንዴ ነገሮች የሚሳካለት ሰው ደግሞ አለ። ምንም ዝም ብሎ ቁጭ ብሎ ተኝቶ ብቻ ሱፍ ለብሰና እሺ እንደዚህ ሱፍ ግጥ ግጥም አርገ ሱፍ ግን ለብሰና እሺ ሁሉም አረ ሬዲ ነው በቃ ጃፓው ምኑም ሬዲ የሚሆንለት አለ ምንም ሳይለፋ። አንዳንዴ ድል ነው ድልም ይሆን ይችላል ድልም አለመታገል አይደል? አንዳንዴ ሁሉም ነገር ቀጥ ይላል። አቀጥ ሲል ከባድ የንዴት መጨረሻ ላይ አንዳንዴ በጣም የንዴት መጨረሻ ጥግ ላይ ስትደርሺ ምንም አረጋችም። ስለዚህ ምን እንደምታረጊው ንዴትሽን ትረሺውና ቀጥታ ልክ ቴዲ እንዳለው ወደ መፍትሄ ነው የምትሄጂው። ስለዚህ እንደዚህ አይነት ነገሮች ያጋጥማሉ። ምንም ነገር ሲያጋጥመን ግን ቀጥታ ወደ መፍትሄ መሄድ አማራጮችን መጠቀም ትልቅ አማራጭ ነው። አሁን የተጠቀሙት ነገር በጣም ብዙ ነገር ነው ያወጡት፣ ከህዝብ አይበልጥባቸውም። በዚህ አጋጣሚ ግን እነ ቴዲ እንዲመሰገኑ ይገባል። ችላ ብለው ማለት ለህዝቡ ሪስፔክት ባይኖራቸው ህዝቡን ባያከብሩ ኑሮ ኢግኖር አድርገው ቀጥታ ወደ ሌሎች ነገሮች ሊሄዱ ይችሉ ነበር። ግን እዚህ ላይ ምንድን ነው የወሰዱት? ወዲያውም ለአስር ሰዓት እንዲደርስ አይተሻል። በጣም በጣም ብዙ ወጪ ነው ያወጣው። በጣም ብዙ ወጪ ለአዳ ኮንትራት አስቢ። ያ ኢቭን የገባው ሰው ለአስር ሰዓት ነው የሚያቆይት። እንግዲህ አስቢ። ደግሞ እንደገና ደግሞ ይመለስልኝ አይመለስልኝ በጣም እኛውም ሳንጠይቀው እንደውም እንትናለን። አዎ እነ በርከት ያሉ አርማ እነምስጋናው ብርሃኑ አሸሊ ሰብለ ከኳታር ጨምሮ ኤዶም አስፍሳሀ እነምስጋናው ብርሃኑ እነ ኢሳቅ ኤዶም ሴት መሰለች ኤዶም ለሁለት ይሆናላል ወንድም ሴት